ሳሮኒ ልጅ ለአባቱ ይሰራል ማለት እኮ አይበለም ማለት አይደለም ዘማሪ ሆኖ ነገር ግን ካዲ ሊሆን ይችላል የቤተ ክርስቲያን በዚህ ዓለም የመኖር ደግሞ ትልቁ ዓላማ ደግሞ የጠፋው ነገድ መሙላት ነው ሰው ይግል አይደለም የህብረት ነው እንዲያውም 90000 ሰርቋል ይዘው ራሱን መጠበቅ አለበት እንደግሉ ሲጠብቅ ነው ሁሉ ይጠበቃል ቻው ሲባል ይሄ ለሁሉ ግልጽ ይመስለኛል እርግጥ አንዳንድ መመናን ሊያውቁት ይችላሉ ብዙዎቹ ያውቁታል ወደ ቤተክርስቲያን የቀረበ ሁሉ ግዜ ቤተክርስቲያን ፈተና ያቀርብ ያልቀረበው ደግሞ ያቀርብ አለመቀረቡም ሌላ ፈተና ስለሆነ ራሱን ፈተና ስለሆነ ማለት ነውና ይሄ ቤተክርስቲያን ላይ ያለው የዘመኑ ፈተና እርግጥ ከነበረው ከፊተኛው ፈተናም ለየት የሚበት መልካለው የዘመኑ ፈተናን እንደው በሁለት ከፍለን ልናየው እንችላለን ተለይ ሙሉ መመን ሊያስተውል የሚገባው ቢኖር የቤተክርስቲያን ፈተናዎቿን ለይቶ ለማወቅ እንዲመች ሁለት አይነት ፈተና አላት ቤተክርስቲያን እነዚህም ያው ውጫዊ ፈተናና ውስጣዊ ፈተና ልንለው እንችላለን ውጫዊ ምንለው ቤተክርስቲያኗ ውስጥ ከማህበርነት አንድነት ውስጥ የሌሉ በትምህርቷ የማያምኑ በስርዓቷ የማይገዙ ለስርዓት አምልኮቷ ባለቤት ያልሆኑ ውጫውያን ያ ማለት ክርስቲያን አስተምሮ ውጭ የሆኑ የካዱ ሰዎች የሚያመጡት ፈተና ነው ውጫዊ ነው የሚባለው ይሄን እንደ ቁስል ነው መቆጥሮኒ ቁስል ነው ስለዚህ ክርስቲያን አሁን እንደ ሰው ግን ወስዳት ቁስል አላት ደግሞ የውስጥ የልብ ህመም ደግሞ አላት ብለን እንደማለት ነው ሰው በውጭ የሚታመማል በውስጥ የሚታመማል የውጭው ቁስል ነው የውስጡ ደግሞ ህመም ደግሞ የማይታይ እሱ ብቻ የሚጎዳ ነው እና የውጭው ግን ሰው የሚያየው የሚያዝንለት ነው እና ቤተክርስቲያንም እንዳንድ አካል የምትታመው በሁለት ፈተና ነው ይሄ ውጫዊ ምንለው አሁን ያልኩት አንደኛው ይሄ ዘመኑ ሃይማኖት አልባ የሆነ ትውልድ የሚያመጣው ሰውን ሁሉ ወደ ሰይጣኒዝም አምልኮ ለመውሰድ የሚደረገው መንደርደሪያ የሆነ ሴኩላር ሃይማኖት የሌላቸው ሃይማኖት ባላቸው ሰዎች ላይ የሚያመጡት ፈተና ማለት ነው ይሄ ደግሞ ከውጭ የሚመጣ እሷን የሚያጠቃ ብሎም ለማጥፋት ምክንያቱም ዓለም አሁን ላይ በአንድ ሰይጣናዊ አምልኮ እንተሳሰር ወይም አንድ እንሁን እንተሳሰር የሚልበት ዘመን ስለሆነ ይሄ በጣም ተቃውሞአለች ተብለም ተታሰበው ደግሞ በአለም ላይ ኦርቶዶክሳዊ ቤተክርስቲያን ነው ስለዚህ ለነሱ ፈተና ናት ማለት ነው ቤተክርስቲያን ለነሱ ፈተና ከሆነች ደግሞ እነሱ ደግሞ ለሱ ፈተና መሆናቸው ማይቀር ነውና ስለዚህ ውጫዊ ከምንለው ፈተና አንደኛው ይሄ አይምሮን አጥቦ ሃይማኖት አልባ የሆነ ትውልድ ለመፍጠር የሚደረግ እንዲያለውን በመግደል ይሻለውን ወደ እነሱ በመውሰድ የሚደረገው የውጫዊው ሴራ ነው የውጫዊው ሴራ ደግሞ ሲበዛ ወደ ኢትዮጵያ ገብቷል ኢትዮጵያ ውስጥ ያሉ ደግሞ ኢትዮጵያን ከሰራች ቤተክርስቲያን ጋር የሚታገሉ ለማጥፋት የሚሰሩ አሉ ማለት ነው። ስለዚህ እነዚህ የክፉ መንፈስ አስተምህሮ ተከታዮች ናቸው። ያዕቆብ አባታችን የ12 ነገድ እስራኤል አባት ልጆቹን እየመረቀኑ ልጆች እልመርቀ ልሙት ሲላቸው ከ12 ልጆቹ አንዱን ዳንን ያለው ነገር ነበር። በኦሪት ዘፍጥረት ምዕራፍ 49 ላይ ዳንን ምንድነው ያለው? ልጄ ዳን እባብ ነው ይላል። ልጄ ዳን እባብ ነው መንገድ ላይ ይጠብቃል ሰፈናውንም ይነክሳል ይሄ ማለት ምስጢሩ እንግዲህ ከዳን ወገን የሚወለደው ሐሳዊ መሲህ ነው መንገድ ዳር ይጠብቃል ማለት የሁሉም ሰው ህይወት የሚገኝባት ቤተክርስቲያን የህይወት መንገድ ናትና እሷ ላይ ይጠብቅና ሰፈናውን ይነክሳል ማለት ምዕመናን ልቡና ሰፈናቸው የልብ ሰፈናቸውን ይነክሳል ይወስዳል አይምሯቸውን ይወስዳል ማለት ነው ስለዚህ የውጭ ፈተና ምንለው የቤተክርስቲያን ውጫዊ ፈተና ምንለው ከዳን ወገን የሚወለድ ሐሳዊ መሲህ ሲወለድ ለአምልኮት የሚያሸረግዱ ለሱ ሰርግ ሚዜነት የሚታጀቡ ሁሉ የሚያደርሱበት ፈተና ይሄ ከውጭ የሚመጣ ፈተና እንለዋለን። ይሄን ተከትሎ ደግሞ አይምሮ ከታጠበ ሰው ሃይማኖት አይኖረውምና የመናፍቃን እንቅስቃሴ ነው ማለት ነው። የሱ የወለዳቸው ናቸውና እነዚያም የሚያመጡት ትልቅ ውጫዊ ፈተና ነው። እነሱ ከስራ ተወጥተዋል፣ ከእምነት ተወጥተዋል፣ ከአስተምሮ ተወጥተዋል። ራሳቸውን ከክርስቲያን አስተምሮ ውጭ ያረጉ ናቸው ማለት ምን ላቸው መሳቁሱን ንቀበላለን እንግዲህ ነገር ግን በዛው ህግ መሄድ የማይችሉ ሰዎች ደግሞ መልሶ ለክርስቲያን ፈተናዎች ናቸው እነዚህ ውጫውያን እንላቸዋለን ከዛም ቀጥሎ ያው ይሄ ያክራዱስ ለምንና ውጫዊ ፈተና ነውሱም እሱ ደግሞ በኃይል ነው አይምሮን ከማጠብ ጋር አይደለም ይያዘውሱ በቃም ቢያሉን በኃይል ሚለው ነው ያም አስተምሮ በጣም ከባድ ነው ايه بقى بغلبت ميሆን ነገር ነው ቤተክርስቲያን በማቃጠል ምን በማረድ የሚፈጸም ነው ከሌላው የተሻለ ነው ይሄ ነው ማስወኔ ብዙ ጊዜ እሱ ላይ ብዙ ከባድ ነው አለ ቀድሞም የነበረ ስለሆነ ይሄኛው አልነበረም ያኛው ግን ነበረ እና ውጫዊ ከምንለው ፈተና አክራሪውም ይሄን ያህል እርግጥ ህልውናን ሊያጠፋ ነው የሚቋርጥ የሚፈልጥ ነው ልንል እንችላለን
ግን ለሰማይትነት ያበቃል በተወሰነ መልኩ እንኳን ሲታይ ለዝርቅ ያበቃል ያኛው ግን ለሞት ነው የሚያበቃው ሲጀምር ወስዶም ለሞት ነው ያኛው ገሎ ለህይወት ነው እና ሆኖም ግን ህልውናን የሚያጠፋስ ከሆነ ድረስ ፈተና እንላለን እና ውጫዊ ፈተና እንላለን እንደዚህ አይነቶችን ሌሎችም ውጫዊ እንላቸው ፈተናዎች ደግሞ የሌላውን አስተምህሮ ይዘው ቤተክርስቲያንን የሷ መስለው ራሱ ለመጉዳት የሚፈልጉ በጣም አጭርባሪ የሆኑ ሰዎች ሁሉ ወደ እሷ ስለሆነ የሚነዙ ሁሉ ነገር የነዚህ ሁሉ ማለቂያ የሌለው ነው በተለይ ለምሳሌ ደቂቀ ኤልያስ ምንላቸው ኤልያስ መጥቷል ብለው ህዝቡን የሚያደናግሩ በጣም ቴድሮስ መጥቷል ብለው የሚያደናግሩ በተለያየ መንፈስ ውስጥ ሆነው ቤተክርስቲያን የሚዋጉ ሁሉ እነዚህ ወጫውያን ነው ምንላቸው ውጫንላቸዋለን በቅርቡ ያየነው የታድሶ መንፈስ ሁሉም የውጫዊ አካል ነው እና እነዚህ ከውጭ ወደ ውስጥ የሚመጡ ናቸው ለቤተክርስቲያን ፈተናዎች ምንላቸው ማለት ነው እና አንደኛው ክፍል ውጫዊ ምንለው ፈተና ከውጭ ወደ ቤተክርስቲያን የሚገፋ ነው ይሄ ከውጭ ነው የሚመጣው ይሄ ማለት ነው እና በማስገባት ወደ ውስጥ በማስገባት ለመፈተን የግድ ውጫዊ የሆነ ኃይል ይጠቀማል ሰይጣን ማለት ነው ስለዚህ ውጫዊ ምንላቸው ነው ትልቁ የቤተክርስቲያን ፈተና ውስጣዊ ነው ውጫዊ ፈተና ነው ብዙም ባንልም ብለናል ዙ ባይከብድም ማለት ነው እንደ ቁስል ነው ይያለው ቁስልን ያላይ ጎዳ መላይ ነው ታሸጋል ምን ይላል ምን ይላል ምን ይላል ያ ነብዙ ነገር ሰውም ሲያይ ደንገጥ ሲል ራሱ ትንሽ ይቀላል ሌላ ሰው ሲያዝን ይቀላል ቁስል ስለሆነ ማለት ነው ሰው አይቶ ማያዝንልን ቁስል የሚባለው የውስጥ ነው ሰው በቃ ጤነኛ ነው ሲታይ በጣም ጤነኛ ነው እኩል ከሰው ጋር ይሄዳል እኩል ይለብሳል እኩል ይንቀሳቀሳል ግን ውስጡ ሳይማያከው በሽታ ያለው ሰው በጣም ይጎዳል የልብ ሊሆን ይችላል የአእምሮ ሊሆን ይችላል የተለያየ ህመም ውስጥ ሊኖር ይችላል በውስጡና ይሄ ውስጣዊ የምንለው ፈተና በቤተክርስቲያን ደግሞ ከራሷ አገልጋዮች ከራሷ ምዕመናን የሚፈታ ፈተና ይሄ ውስጣዊ ፈተና ምንለው ቤተክርስቲያን ስለዚህ ታዲያ የዘመኑ ትልቁ ውስጣዊ ፈተናው ምንድነው ከተባለ አንደኛ በቤተ ክርስቲያን ራሳቸውን አሳልፈው የሚሰጡ አገልጋዮች እንብዛ ለመታየት ራሳቸውን አሳልፈው የሚሰጡ አለመታየት በጣም የውስጥ ቁስሎቿ ናቸው። በቤተ ክርስቲያን ተረርቶ ራሱን ሰጥቶ የሚያገለግል አገልጋይ ከሌላት የቤተ ክርስቲያን ትልቁ ፈተና ይሄ ነው። የውስጥ ቁስሎ ምክንያቱም የእንጀራ ልጅ ሆኖ ሊያገለግል ይችላል። ስለዚህ አሁን የእንጀራ ልጅ ሆኖ ካገለግለት ቤተ ክርስቲያን ደግሞ ቤተ ክርስቲያን በጣም ተጎጂ ናት። ባለቤት አይደለማ ምንደኛ ሆኖ የሚያገለግል ይበዛል። ይሄ ሲሆን የቤተ ክርስቲያን የውስጥ ፈተና ይባላል። ወገነቱ ሰብ ተጣፋ ምንም ምን ቢጣፋ ቢወል ምንም ተደንታ የሌለው ይሆናል ማለት ነው ምንኛ ስለሆነ ለበጎቹ ራሱን አሳልፎ የሚሰጥ እስከሌለ ድረስ ፈተና ይሆናል ለዚህ ነው መዳይታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 9 ላይ እኔ መልካም እረኛ ነኝ ያለው መልካም እረኛ ራሱን ለበጎቹ አሳልፎ ይሰጣል ምንደኛ ግን በጎቹ ኢየሱስ ስላልሆኑ ትተው ይሸሻሉ ለዚህ ነው ይትረን ትልቁ ፈተና የመጀመሪያው ራሱን ብቻ የሚያስተማራ እረኛ በውስጧ ሲፈጠር ይሄ የውስጧ ትልቅ ፈተና ይባላል ማለት ነው ምክንያቱም የቤተክርስቲያን አስተምሮ ያለው በእሱ ላይ ነው ሙሉ የመመናን ህይወት ያለው በእሱ ላይ ነው ቤተክርስቲያን ምንላት ደግሞ የመላእክት የነፍሳት የስውራን የኛ የግቡዳን ወይም የተገለጠ ነው የኛ ስጋውያን ህብረት ስለሆነች ስለዚህ እነዚህ በስጋሉ በተገለጡ ያሉ ምመናን የሚጠብቅ ረኛ ከሞተ ትልቅ ፈተና አሱ ነው በቃ እሱ በጊዜያዊ ነገር ከተጠለፈ ልክ እንደ ምድራውያን ባንዳዎች ነው ከተቆጠረ በጣም አደገኛ ፈተና ውስጥ ላይ ያለው በጣም ይሄ ነው ይሄ አንዱ ነው አገልጋዮች ለጊዜያዊ ገንዘብና ለቅጥር የሚሰሩ ሲሆን ያኔ ፈተና ይባላል። አሁን እኮ በቃ አገልጋይ መሆን ቆርጦ ቅጥረኛ የሚባል ላይ መተናል አይደል? ቅጥረኛ ልብ አያደርስም። ይሄ ታወቀ ነው። ስለዚህ ትልቁ ፈተና ነው። ቅጥረኞች እንጂ ባለቤቶች የሌሉ አስተቷን ቤተክርስቲያን ትልቅ ፈተና ይባላል። ከላይ ደሞዝ ከታች ድረስ የወር ደሞዝ ተቀጥሮለት በቃ ደሞዙ ልክ ብቻ የሚሰራ አገልጋይ ካለ ሙታለች ማለት ቤተክርስቲያን። መሰረት ያለበት ከደሞዝ በላይ ባለቤት ስለሆነ እንደዛ ነው። እና አንድ ባለሀብት ለምሳሌ አንድ ሰራተኛ ቢያስገባ ይሄን ስራ ይሄን ሰጣhallው ካለ የግድ ያ ሰው ይሰራው እስከሚያገኛ ደሞዝ ያለውን ስራ ብቻ ከዛው ያለው አያገው ባለቤት አይደለምማ ቅጥረኛ ሰው ስለዚህ በቤተ ክርስቲያንም ላይ ልክ ይሄን አገልግል ይሄን ሰጣhallው ተብሎ የተቀመጠ ከሆነ ባለቤት ስላልሆነ እሱም አይመለከቱ ብዙ ስራ አለ ማለት ነው በቃ ባለቤት አይደለም ስለዚህ ይሄ ትልቁ ፈተና የውስጥ ቁስሏ ነው ሁሉም ቅጥረኛ ከሆነ ባለቤቱ ይጠፋል ባለቤቱ ይጠፋል ለዛ ነው እና በአገልጋዮች ላይ የሚከሰት ክፍተት ትልቅ ፈተና ይሆናል ማለት ነው። ከዛ ቀጥሎ አሁንም አገልጋዮቹ በፍቅር ላይ ሲታለሉ ያን ጊዜ በቃ ራስን አሳልፎ መስጠት አይደለም በጣም ቤተክርስቲያን መሸት ሳይቀር ይመጣል ማለት ነው። ይሄ ትልቅ የውስጥ ፈተና ነው አገልጋዮች በፍቅር ላይ ሲታለሉ ማለት ነው። ይሄ ደግሞ ምንን ያመጣል ህይወት የሚገኝበትን ትምህርት ከማስተማር ይልቅ
ሌላ ጊዜያዊ በሆነው ላይ ብቻ ጊዜ ማጥፋት ይፈልጋል። ይሄ ሲሆን ደግሞ ለክርስቲያን ፈተና ውስጥ ይገባል ማለት ነው። አሁን በቅርብ ቤተክርስቲያን ስንመለከተው ቆን አውደ ምረቶቿ ወንሰኛ የሆነ ትምህርት ከመሰጠት ይልቅ ቆን በጨረታ የሚያልቅበት ጊዜ አለ። ይሄ ፈተናው ነው በቃ። በልመና የሚያልቅበት ጊዜ አለ። ስለዚህ ቤተክርስቲያን ላይ ጨረታም ልመና ማስተምሮ አይደለም። እንደውነት እንነጋገር ፈተና ነው። ይሄ በራሱ ፈተና ልመና ይዘርሽ አይታው ልመና ራስ ጨረታ ልመና የሚባለው ነገር አይታው። ምክንያቱም ቤተክርስቲያን ምትለምን አይደለች። ለምን ከተባለ ልጆቿ የአስራት እንዲከብሩ አዛለች ያን አስራት እንዲያመጡ ማስተማር ብቻ ነው ስራው እንጂ በገንዘብ ምክንያት ጊዜ እንድታጠፋ አይፈቀድም። አሁን ግን በጣም ትልቁ ፈተና የሆነ ያለው እንዲያውም የበለጠ የግሌታውት ገንዘብ ያስገኛል በሚል ሳይቀር ሰውን ወደ ሌላ ውስጥ ከተው ባለ ሀብቶች ለመወደስ ብቻ የሚያደርጉትን ብቻ ሊቀበሉ ይችላሉ እንጂ ደሃ ቦታ ሌላ ይሆናል። የሚችለውን ሁሉ ቢያረግ ደሃ ተቀባይነት የሌለ ይሆናል። ስለዚህ አሁን ሰባዊ የሆነው ስርዓትታ ወደ ምድራዊ አሳብቻት ወርዳለች ማለት ነው። ከኛ ቤተክርስቲያን ገንዘቧ ራሱ ለብክነት መጋለጡ ለሌላ ፈተና ነው የውስጧ ነው። አሁን ቤተክርስቲያን ብዙ ገቢ ይገባል አይደል? ይሄ ራሱ በብክነት ውስጥ ነው ያለው። ምን ተሰርቶበት ምን ሰርቶበት የሚለው ቁጥጥር የሌለው ማለት ነው። ይሄ ፈተና ነው የሚሆነው። ለምሳሌም ጉባኤ ተክሎ የሚያስተምሩ መምህራን ሊማሩ የሚፈልጉ ደቀ መዛሙርት ጦም ያድራሉ ጦም ይውላሉ ይለሱት የላቸው ግን እንደራሳቸው ሰው ቁጥር ሊማሩ ይችላሉ ያስተምሩ ይችላሉ። ነገር ግን ያ ገንዘብ ግን በማይጠቅም ነገር ግን በጣም በብዛት ይወጣል። በጣም በብዛት ማለት ነው። ይሄ ፈተና ነው። ይሄም ብቻ አይደለም በአገልግሎት ላይ አሁንም የበለጠ ክፍተት የሚታየው ከሰማያዊ ማዕረግ ወርደው እንደ ህፃናት በምድራዊ ውዳሴ ከንቱ ሲጠለፉ ይሄ በጣም አደገኛ ነው። በንጉስና ደረጃ በመምህርነት ደረጃ በዘመርነት ደረጃ ሊቀመጡ ይችላሉ። ነገር ግን በውዳሴ ከንቱና በጫጫታ ውስጥ ራሳቸውን ሲያስገቡ የቤተክርስቲያኗ አላማና ህይወት ይቀራል ማለት ነው። ይሄ ውስጥ ፈተናው ነው። በጣም አደገኛ በተለያየ አድባራት ላይ ስንመለከት የሚታየው ለአንዱ ሰው ሌላ አዋዳጅ ሰው ይቆማል። መድኃኒታችን ኢየሱስ ክርስቶስ ሲያስተምር ለሐዋርያት እንዲህ ነው ያለው፣ ሰዎች መልካም ነገር ስለ እናንተ ካወሩ ያል ወዮላችሁ ወዮላችሁ። ሰው ስለ እኛ የሚመሰክር ነው መድረክ ላይ ከቆመ ወዮት አለብን እየሰማን ማለት ነው። ይሄ በቃ መሞት ይቀላል። ለዚህ ነው አባንቶን ስም ህይወት የዘላለም ህይወት እንዳገኝ ምን ላድርግ ላለው መናኝ እንዲህ ብሎ ነበር፣ የሞተውን ሄድና መርቀህን አለው። መረቀው ምንም አላለ፣ ረግመህን አለው። ረገመው ምንም አላለ። ምን አለው አለው ምንም አላሉኝም አለ። አንተም እንደነሱ ሰው ቢመርቀህም ምንም አይምሰልህ፣ ቢረግምህም ምንም አይምሰልህ። ስለዚህ እንዲህ ከሆነ ትድናለህ። ስለዚህ አሁን ስናወድ ሰው በጣም ከወደደ አንድ ሰው ስንረግመው መጥላቱ አይቀርም፣ ስንረግመው ከጠላ ደግሞ መዋደሳችን ይወዳል ማለት ነው። እና በቤተ ክርስቲያን ትልቋ ፈተና እየሆነ ያለው አገልጋዮቿ ከሰው የሚመጣን ምስጋና የሚፈልጉበት ዘመን ነው አለ። ከዛም አልፎ ደግሞ ስለ አድኖ በየመንገዱ አድርጎ መለመን፣ ቃለ ዓዋዲ መምታት ወዘተ፣ ይህ ሁሉ ከስርዓት ውጭ ነው። ፈተናዋ ነው ይሄ እንጂ ለምን የሚባል መባል ነበረበት? በቃ ስለ አድኖ ብቻና ብቻ በክብር ቦታ ተቀምጦ መማፀኛ እንጂ ሳንቲም መለመኛ አይደለም። ይህ በጣም የሚያንገበግብ ፈተና ነው፣ እውነት ለተመለከተ ሰው ማለት ነው። ችግር አለው የሚባል ነገር መጥቷል በዘመኑ። እርግጥ ይህች ምን ችግር አለው መዘዝ አደገኛ፣ የጥፋት ውሃ ያወርዳል፣ እሳት ያወርዳል፣ ከባድ ነው። እና አሁን ቅዱሳት ስዕላት ቦታ የላቸው። ስለዚህ አሁን ቅዱሳት ስዕላትን የሆነ መጸሎት ቦታ ላይ አድርጌ ልለምን ማለት አይቻል። ለምን መድረክ በየሜዳው በየስፋልቱ ሳንቲም መለመኛ፣ ጸሎት ቦታ ደግሞ የምህረት መለመኛ ሊሆኑ አይችሉም። ድቃቂ ሳንቲም መለመኛ አይደሉም። ቃለ ዓዋዲ የሐዋርያት ልቅሶ፣ የድንግል ማርያም ልቅሶ ነው። ነገር ግን ሳንቲም መለመኛ ሆኑ። አስተምሯችን ስለጎደለ ነው፣ ፈተና ስለሆነ ነው። እና ስለዚህ ገንዘብ አሰባሰብ ሂደት ራሱ ፈተና ሆኗል ለቤተ ክርስቲያን ነው። ሌላው አገልጋዮች የእርስ በርስ ፍቅር ማጣት ትልቁ ፈተና ነው። እርስ በርስ ስለዚህ በውስጧ ያለው የአገልጋዮች ፍቅር እጦት አለ። ይህም ደግሞ የፍቅር እጦት መነሻው ዘረኝነት ነው። ዘረኝነቱ ይሄ የዘር ፖለቲካ ያመጣው አስተሳሰብ ወደ እሷ ስለገባ በእሷ ውስጥ ያሉ አገልጋዮችም አህዷ ብሎ የሚቀድሰው ካህኑ ሳይቀር በዘረኝነት እንዲከፋፈል፣ እግዚአብሔርን አንድ ነው ብሎ የቀደሰው ነው። እግዚአብሔር አንድ ነው ካለ እግዚአብሔርን የሚያመልክ ሰው ደግሞ አንድ መሆን ማመን አለበት። ሁሉም ሰው ከዚህ ከወጣ በቃ ጠፋ ማለት ነው። ለዚያም ሰው በውስጥ ያለ ፈተና በቃ ዘረኝነት ነው። ቤተክርስቲያን ውስጥ ተስፋፍቶ ይታያል። የአገሬ ሰው ነው፣ የእኔ ቋንቋ ነው፣ የእኔ ጎጥ ነው፣ የእኔ ጎሳ በሚል በውስጥም አለ ፈተና። ስለዚህ ይሄ ዘረኝነትም ሌላው የውስጥ ፈተና ነው። አገልጋዮች በዘረኝነት ተጠለፉ ማለት ሰማያዊ የሆነ መንግስት ሊያሳይ የሚችል አገልጋይ ጠፋ ማለት ነው። ምክንያቱም አንድ ሆነና መንግስት ማለት መውረስ ምንጭ ነው እንጂ በዘር አይደለም። በምድራዊ ዘር ቆጠራ መንግስት የምትወረስ ከሆነማ ዘረኞች ይጸድቃሉ ማለት ነው። ስለዚህ ዘረኝነት በተዘዋዋሪ ግን እግዚአብሔር መካድ ነው።
እግዚአብሔር አንድ ናችሁ ብሎ አላረ እኛ አይደለንም ስንል ክደት ነው ያለው እንደሱ አይመስለው ደግሞ ዘርየት ለይቶ ማወቅም ደግሞ ይከብዳል ይመስለኛል ምን ማለት ነው ያከብሶ አትርዳ ማለት ነው ቋንቋ የሚመስልን ሰው አደግፉ ማለት ነው አይደለም እንደዛ አይደለም አይደል እንደዛ አይደለም ማንኛውም ሰው መደገፍ መርዳት መልካም ነገር ነው ይሄ ማለት ግን ሌላ የኔ አከባቢ የሆነው ሰው ጠቅሜ ሌላውን ልጉዳ ማስዘረኝነት ነው ይሄ ደግሞ በግድ አይቀርም በቃ በደም ስር ውስጥ ገብቶ መንፈሳዊ ልደትን አጥፍቶ በምድራዊ ልደት ላይ ብቻ የተመሰረተ እንደ ውሻ ስጋ እና አጥንት እንዲቆጥር ያደርጋል ዘረኝነት በጣም አደገኛ ደውዬ ስለሆነ ማለት ነውና በዘረኝነት ምክንያት አትወረሰ ዘረኞች መንግስትነት ከገቡ እውነት ላለው ነቢያት ሐዋርያት አይሰርቁም ማለት እንደማለት ነው በቃ ዘለይ ሐዋርያት አይሰርቁም እንደማለት ነው ዘረኛ ይሰርቃል ማለት ሊሆን አይችልም አገልጋዮች ማለት ረኞች ናቸው ረኞቹ ሲፈተኑ በጎች ይፈተናሉ ይታወቃል ስለዚህ በውስጥ ያለው ከአገልግሎት የሚታይ በጣም ብዙ የሆነ ፈተና አለ ማለት ነው። አሁንም ይሄ አሁን ያልኩት ዘረኝነት ፍቅረ ነዋዩ እንዳለ ሆኖ በጣም ገልጦ የሚታየው መዋቅሩ ላይ ሙያን መሰረት ያደረገ አገልግሎት አይሰጥም። ሙያን መሰረት ያደረገ ቤተክርስቲያን አሁን ይሄን እንደሰራው ነገ እንዲህ አይነት ይከሰታል። ዲያት ብናደርገው ደግሞ እንዲህ ይሆናል የሚል ሙያን አርቆ ማሰብና አርቆ መስራት የሚችሉ አካላት ማቅዋ ላይ አይታዩ በተለያየ ነገር ሲሰናከሉ በተለያየ ነገር ሲወድቁ በትንሽ ቦታ ላይ ሲገኙ አነጋገርም እንዲሁ መንፈሳዊ ለዛ የሌለው እስከሆነ ድረስ ነው እየመጣ ያለው ስለዚህ መደማመጥ የሌለበት የሆነ ነው ማቅዋ ላይ ጎልቶ የሚታየው ስለዚህ ሙሉ ለቤተክርስቲያን ህይወትን የመስጠት እድሏ ማቅዋ ላይ ብዙ እየቆመ ነው በጣም ትልቅ ፈተና የሆነ መጥቷል ሰው ደግሞ ማቅዋና ቤተክርስቲያን ለይቶ ማየት ደግሞ አይልችላል ማዋቅር ሁሉ ቤተክርስቲያን ይመስለዋል አሁን በቤተክርስቲያናችን ማዋቅርና ቤተክርስቲያን ለይቶ ማወቅ ያስፈልጋል በተለይ በቃ ማዋቅር ልብ ነው ማዋቅር ግዚያዊ ያመጣነው ነገር እንጂ ቀዳማዊ አይደለም ዘላለማዊ ማለት ነው ቤተክርስቲያን ማለት ግን ቀዳማዊትና ዘላለማዊትና ያን ለይቶ ማዋቅር ለጊዜው እንድናገለግል መመናን ለማገል እንዲመች ነው የተዋቀረው ይሄ ማዋቅር ካላስፈልገ ሊቀርም ይችላል ካላስፈልገው የሰው ግን ለይቶ ያቀር ማዋቅር ተብላሽ ማለት ግዚያን ተብላሽች ማለት ነው ማዋቅር ረከሰ ማለት ግዚያን ረከሰች ማለት ነው ብሎ ያስባል እንደዛ አይደለም ቤተክርስቲያን ምን ላት ከበላይ ተጀምሮ ያለ መሳዊ ጠብቆት ያለው ነው ህብረት ያለው ነው ማዋቅር ምን ነው ደግሞ በአንድ ታገር ውስጥ ያለች ቤተክርስቲያን በውስጡ ያሉ ምዕመናንን የምታገለግልበት ስነዘዴ ይሄ ነው መሪነት ነው እሱ ይሄኛው ግን መንፈሳዊ ነው ይሄኛው ስጋን ቢሆን ይችላል ማክሮስ ጋር ሊሆን ይችላል ያ ማለት ምንድነው አንድ ሰው ደሞዝ ይቀበላል በዛ ማዋቅር ላይ ገብቶ ይጽፋል ያወጣል ያወርዳል ይሄ ማለት ደግሞ በቃ ስጋዊ መሆን ይችላል ማዋቅር ስለሆነ ልክ በቃ ተክለይ ቤተክነት ወረዳ አጥቢያ ሰበከ ወይ ልንል ምን ይችላል ነገር ነው ይሄ ማዋቅር ነው መንፈሳዊ ምን ነው ግን መላእክት አሉበት ቅዱሳን አሉበት ስውራን አሉበት ነፍሳት አሉበት እንዲሁ ደግሞ እንዳቀማችን ምን ተታገል ንሳ ገብተን ምን ወርቅ እንዲያል ምን ንሳ ምን ፍጨረጨር ምን ደግሞ ያለንበት ህብረት ነው እሱ ነው እሱ ነው የክርስቶስ አካል የሚባል እንጂ ማዋቅሩ አይደለም ማዋቅሩ የክርስቶስ አካል አይደለም ማዋቅሩ የክርስቶስ አካል ቤተክርስቲያን ማገልገያ ነው ስለዚህ ማገልገያ የሆነው ማዋቅር ሊበላሽ ይችላል አሁንም ጎልቶ የሚታየው በዛው ውስጥ ያለው ስንፍና አለ በጣም ራስን አስልቦ ከመስጠት በጣም የዘገዩ ሰዎች ይታዩበታል ድርሻውን መወጣት የማይችሉ አካላት ይበዙበታል መልካም ሊሰሩ ለሚፈልጉት በር የሚዘጉ ሳይቀር ይኖሩበታል መናፍቃን ሊገቡበት ይችላል በቃ ሌላም መስሩ ሊገባ ይችላል ማክሮስ ህብረት ውስጥ ግን አይገባም ቤተክርስቲያን ውስጥ ሊገባ አይችልም ማክሮስ ግን ሊገባ ይችላል አገልግሎትም ላይ መስሩ ሊሳተፍ ይችላል ህብረት ውስጥ ግን አይገባም ህብረት ምንለው ክርስቶስ ራስ ነው እኛ አካል ነን እሱ ግንድ ነው እኛ ቅርንጫፍ ነን ምንለው ውስጥ ሊገባ የሚችል መናፍቅም የለም ክፉም የለም ክፉ ራሱ ቅድስት ስለሆነች ያለ ቅድስና መቀላቀል አይቻልባትም በማንታለንም መግባት አይቻልም እዛ ህብረት ውስጥ ይሄ ነው በጣም ለይተን ማየት ያለው ማክሮ ውስጥ ግን ክብሩ ነው መግባት ይቻላል በቀበለ ማይኔ ብሎ ገለን ማህግባት ይቻላል ያማኒም ሆኖ መስሎ ሊገባ ይችላል የተጋድሎ መንፈስና የመንፈሳዊ ህይወት እድገት ባለበት ቅድስና ህብረት ውስጥ ግን መቀላቀል አይቻልም ያለ ቅድስና አይሆንም በጣም ከባድ ነው ትሩ ሳይ ውህደቱ ማለት ነውና ስለዚህ አሁን ቤተክርስቲያን ብዙ ሰው ታሳትፋለች አይደል ስንመለከት ብዙ ሰው ይሳለማል ይማራል ያስተምራል ይዘምራል ይሄን ሁሉ ህብረት ስንመለከተው በዛ ውስጥ እውነተኛ ቤተክርስቲያን ውስጥ ያለውና የሌለው ይታወቃል በቅዱሳን አብሮ አስተምሮ ይለያል እውነት የሚያገለግሉትና የሚያገልግሉት እዛ ውስጥ ራሱ ይለያሉ እንኳን ማዋቅር ውስጥ ማለት ቅዳሴ ውስጥ ራሱ ከሚቀድሱ አምስት ልዑካን እውነተኛ ቤተክርስቲያን ውስጥ ያለውና ውጭ ያለው ይታወቃል በቅዱሳን
በራሱ በክርስቶስ ይታወቃል። የኖህ መርከብ ስትሰራ ብዙ አናጤ ነበር። ከነፈሩ ሃይዳ ነው ግን 8 ብቻ ነው ያዳሙት። ለልጅ የሰሩት አንደም አሁን የዘመሩ የሰበኩ የሰሩ በማግስቱ የነበሩ ሁሉም ይድናሉ ማለት አይደለም። ከነፈሩ ሃይዳ ነው 8 ብቻ ናት። ሌሎች አናጤዎች ነበሩ በኖህ መርከብ ጊዜ። በቤተ ክርስቲያን ማገልግሎት ጊዜ ብዙ ይሳተፋል። ጥሩ አይደል? ግን መዘመርን እንደግብ ማስተማርን እንደግብ ማቀረን እንደግብ መቀደስን እንደግብ ከቆጠሩ አይድኑ። ይሄ ግብ አይደለም። ግቡ ዘላለማዊነትና ከክርስቶስ ጋር ያለን ህይወት ግንኙነት ነው። ስለዚህ ወደዛ መድረስ ግን ያልቻለው ምክንያቱም ይሄ ግብ ቢሆን ኖሮ ዘምሮ የጠፋለ። ይሄ ግብ ቢሆን ኖሮ አስተምሮ የጠፋለ። ስለዚህ በዚህ ፈተና ውስጥ ነው ያለች ቤተክርስቲያን። ዘምሮም ይጠፉ ሳይቀር አሉ። ሰብከውም ይጠፉም አሉ። ጳጳሶም ይጠፉም አሉ። መንኩሶም ይጠፉም አሉ። ይሄ ምንድነው ፈተና? በውስጥ ያለው ፈተና እንደዚህ የሚያደርገው ምክንያቱም ወደ ውስጥ ገብተው ፈተና ላይ ያሉ ስላሉ። ለዚህ ነው አባ ሲኖዳ በረከታቸው ይድረሰንና ሰይጣን ቤተክርስቲያንን የሚፈትናት በማስወጣት ብቻ ሳይሆን በማስገባትም ነው ብለዋል። በማስወጣት ማለት ብዙዎችን ከሃይማኖት ክደው እንዲወጡ በማድረግ፣ በማስገባት ማለት ደግሞ ጠላቶች ወደ ውስጥ ገብተው አገልጋይ እንዲሆኑ በማድረግም ይፈትናል ነው። አገልጋይ እንዲሆኑ በማድረግ ሳይቀር ስለዚህ ቤተክርስቲያን የምትፈተነው በሚወጡ ምዕመናንም ተፈተነች፣ ክደው ሲወጡ ተፈተነች ነው። እንደገና ደግሞ ጠላቶች ደግሞ እንዳገልጋይ እንዳማኝ ሆኖ ደግሞ መጣን ብለው ደግሞ አገልጋይ ሆኖ ዘማሪ ሆኖ ሰባኪ ሆኖ ሌላም ሌላም አገልጋይ መስለው በውስጥ ያለውን እውነተኛውን ህይወት መኖር ሳይችሉ ሲቀሩ ግን ይሄ ትልቅ ፈተና ነው ቤተክርስቲያን። የውስጥ ቁስሏ ይሄ ነው። ስለዚህ ቤተክርስቲያን በውስጧም ትፈተናለች፣ በውጭም ትፈተናለች። ስለዚህ የውስጥ የልብ ህመሟ ግን የውስጥ የአገልጋዮቿ ክፍተት ነው። ይሄ አገልጋዮች ሆኖ የምዕመናን ስንል ደግሞ ሌላው አንዱ እሱ ነው። እረኛው ከሞተ በጎች ይበተናሉ እና ተበትኗል። ምዕመናን በማከሩ ያዩ የተሰናከሉ አሉ። በዚህ ምክንያት ቤተክርስቲያን በቀኛ እና ተፈልግ ብለው ደግሞ ይወጣሉ። ይሄ ትልቅ ፈተና ነው። ስለዚህ በመናንም ክርስቲያን የማይወጡ ሌላውን የሚነቅፉ መመናን እንዲበዙ ሆኗል። ይሄ ደግሞ የውስጥ በጣም ትልቅ ፈተና ነው። ስለዚህ አገልጋዮች አንደኛ ቅጥረኞች መሆን በሌት ሆኖ ነው መብላት ያለበት አይብል አይደለም። ብዙ ሰው ደሞዝ አይቀበል ማለት ነው ብሎ ሊያስብ ይችላል። አይደለም አይደለም። ልጅ ለአባቱ ይሰራል ማለት እኮ አይበላም ማለት አይደለም። ከተረኛ ብቻ አይደለም እኮ የሚበላ ልጅም ሁኜ መብላት እችላለሁ። ስለዚህ አሁን እኔ ቤተክርስቲያን ሳገለግል ልጅ ሁኜ ነው መብላት ያለብኝ ነው እንጂ ቅጥረኛው አይደለም ነው። ስለዚህ አንደኛ ቅጥረኞች መሆን ትልቁ ፈተና ነው። ሁለተኛ በጣም ለፍቅር ነው አይ ትልቅ ቦታ መስጠት በጣም ትልቅ ፈተና ሆኗል። ሁለተኛ የቤተክርስቲያኗ የህይወት ትምህርት የሚሰጥበት ጊዜና ቦታ ለጨረታና ለገንዘብ አሰባሰብ ይውላል። ይሄ በጣም አደገኛ ነው። ምዕመናንን በአስራት አከባበል ስርዓት ይዞ እንዲመጣ አልተደረገም። የከመሆኑም የተነሳ ደግሞ አውደ ምረቶች የልብነት መድረክ እንዲሆኑ ይደረጋል። ጨረታ ልብነት ነው የሚሆነው ቤተክርስቲያን ደረጃ ሲታይ ማለት ነው። ቤተክርስቲያን ገና ከዓለም መለየት ጀምሮ ያለች ህይወት ናትና ህብረት ናትና እዛ ጀምሮ አልፈተና። ያኔ ለምሳሌ ዲያብሎስ የራስን ከፍ የማድረግ ፈተና ነበር አይደል? ራስን ከፍ ማድረግ ትልቅ የቤተክርስቲያን ፈተና ነው በነገራችን ላይ። ስለዚህ በዓለም መላእክት ላይ የነበረው ህብረቱን ያናጋው ዲያብሎስ ራስን ከፍ ማድረግ፣ እግዚአብሔር ነኝ ማለት፣ ውሸት መናገር፣ ይሄ ፈተና። ስለዚህ ያኔ የነበረው ውሸት የቤተክርስቲያን ትልቅ ፈተና ነበር። በኋላ ግን መልአኩ ቅዱስ ገብርኤል በእያለንበት እንጽና ሲል ያኛው ውሸተኛውን የተከተሉት ሲጠፉ ሌላው ጸንቶ ቆሟል ማለት ነው። ተዋጣች ማለት ነው ያን ፈተና። ከዛ ጀምሮ ደግሞ በነቢያት በአቦም ውስጥ ነበረ። ለምሳሌ በአቤል ላይ የቃየል መነሳት ይሄ ፈተና ነው። የአቤል ህብረት አለው እስከ ዮሐንስ መጥምቅ ድረስ ያለ የአበው ህብረት እሱ ደግነት ማለት ነው። ያዕቆብ በኤሳው ተፈትኗል። እንደሚታወቀው ዮሴፍን በሌሎች ወንድሞች ተፈትኗል። እንዲህ እያለ መጥቷል። እነ ሙሴ እነ አሮን ተፈትነዋል። ያ ማለት መልካም የሆኑ ሰዎች ህብረትን ቤተክርስቲያን ስለሆነች ማለት ነው። እንዲህ እያለ እስከ ዮሐንስ መጥምቅ ደረሰ። ዮሐንስ መጥምቅ እንዲሁ ሲፈተን አይተናል። ከዛ ክርስቶስ ራሱ ሰው ሆኖ ታይቶ ተገልጦ ወንጌልን አስተምሯል። የበለጠ በደሙ ቀድሷታል፣ የራሱ አካል አድርጓታል ቤተክርስቲያንን። ከዛም በኋላ ደግሞ በሐዋርያት ዘመን በአይሁድ ተፈትናለች፣ በሐዋርያን አበው ዘመን በግኖስቲኮች ተፈትናለች፣ በሊቃውንት ዘመን በመናፍቃን ተፈትናለች፣ በሰማዕታት ዘመን በቄሳሮች ተፈትናለች። ያልተፈተነችበት ዘመን የለም። ያን ጊዜ የነበረው ፈተና በሰማዕታት ዘመን ሰይፍ፣ ግድያ ወዘተ፣ በመናፍቃን ዘመን ደግሞ የአእምሮ የእውቀት ክርክር እንዲህ አይነት የፍልስፍና መንገድ ነው የነበረው። እነዚህን ሁሉ ተወጣለች። እንዴት ተወጣች ከተባለ ሰይጣን የሚነዛውን መርዝ ለይተው ያወቁ አበው ስለነበሯት ነው። ለይተው ያወቁ ቤተክርስቲያን ራሳቸው ባወቁት እውቀት ላይ የመንፈስ ቅዱስ እውቀት የተሰጣቸው። ምክንያቱም እውነተኛ የቤተክርስቲያን ህይወት የኖሩ መንፈስ ቅዱስ ደግሞ ከቤተክርስቲያን ስለማይለይ በቤተክርስቲያን አስተምሮ ውስጥ ሲጾኑና በተግባር ሲያድጉ መንፈስ ቅዱስ አድሮባቸው
በዛ ዕውቀት የመናፍቃንን መርዝ ከመመናን ከሰጣ መመናን ከመቀሰፍ አድኗል። ስለዚህ በዚህ ሰዓት በዘመኑ የነበረው አባ በጸሎትም በዕውቀትም በርትተው ስለነበረ የክርስቲያን እንድትወጣና አልፋ እንድትመጣ እንድደርስ አድርገዋል። ከፊት ጀምሮ ስንመለከት ማለት ነው። ስለዚህ አሁን ለያጠፋት ቢታገሉ እንዳሉ ሁሉ ደግሞ እንዳጠፋ እግዚአብሔርን እየለመኑ በቢትሉት እየታገሉ የኖሩ ደግሞ አባቶች ነበሩ፣ ምዕመናን ነበሩ ማለት ነው። አገልጋዮቿም የበለጠ ቤተክርስቲያን የሚያውቁ ነበሩ፣ ምዕመናኖቿም የበለጠ ህይወቱን የሚኖሩ ነበሩ። ለዚህ በሰዓት ተዋጥተዋል ማለት ነው። ሞቱን ከቢመጣ ክርስቶስን ከምንክድ መሞት ይሻላል ብለው በሞት አክብረዋታል። ቤተክርስቲያንን ፈተናዋል። በረከት እየተዋጡት በሞት ነው። ለምሳሌ ወደ ፈተና አታግባን ብለን ጸልያለን አይደል? ብዙ ጊዜ ወደ ፈተና አታግባንን አንዳንድ ሰው የሚረዳው የሚሆነው ወደ መከራ አታግባን እንዴ ይመስላል። እሱ ግን አይደለም፣ ወደ መከራ አታግባን አይደለም። ከሐዋርያት የበለጠ ጸሎት የለንም መቼም። እነሱም ጸልያዋል ግን መከራ አልቀረላቸውም። ሰማይታትም ጸልያዋል ይሄን ጸሎት ግን መከራ አልቀረላቸውም። ምንድነው ወደ ፈተና አታግባን ማለት? በቤተክርስቲያን ፈተና ሲመጣ እኛ ላይ ክርስቶስን ካዱ ለጣዖት ስገዱ የሚል ፈተና ሲመጣ ሰይፍ ስለት ሲመጣ ከሰይፉ አድነን ሳይሆን ሰይፉን አይተን እንዳንክድህ አድርገን ነው። ትልቁ የክርስቲያን ፈተና መከራ መቀበል አይደለም፣ በመከራው ተሰቆ መካድ እጅን ነው ፈተና ምንላተኛ። ስለዚህ ያን ጊዜ የነበረውን ፈተና በዚህ መንገድ ተወጥቷል፣ በሞትም አክብረዋል ማለት ነው። እስከ ሞት ድል የነሱ ተብሎ ነው የተጻጻፈው። ድል የነሱ በጣም የሚገርም እኮ እየሞቱ ድል ይነሳሉ ማለት ነው ኦርቶዶክሳውያንና በእነዚህ አይነት በሞታቸውም በህይወታቸውም ነው ፈተናውን ተዋጥተው ቤተክርስቲያንን እዚህ ያደረሷት ማለት ነው። ይጎዳታል፣ ያጸናታል። ምንድን ነው ይሄ ማለት? አንድ ሰው መከራ ውስጥ ሲሆን መከራውን ይለምደውና ጠንካራ ይሆናል፣ የታወቀ ነው። መከራ ነክቶት የማያውቀው ሰው መከራ ሲመጣ ወዲያው ይወድቃል፣ ይሞታል፣ ይጠፋል። በጣም ማለት ረሃብ ያለመደ ሰው እስከ 3 ሰዓት መቆየት ጭንቅ ነው። ረሃብ ስላለመደ ረሃብ የለመደ ሰው ደግሞ ቢያድርም ይችላል። ልክ እንደዛ ነው። ቤተክርስቲያን አሁን ፈተናን ለምዳ የመጣች እንደመሆኗ መጠን በጣም እየጸናች የመጣችው በፈተና ላይ ነው። በጣም እየጠነከረች የመጣችው አሁንም ላይ ያጸናታል ወይ ስንል ፈተና በአንድ በኩል ያጸናታል እንላለን። ምንድን ነው ያጸናታል ማለት? ጠላት በበዛ ቁጥር ወዳጅም ይበዛል። ለምን ጠላት በዛ? ለዚህ እውነት ስለሆነች ነው። እውነት ከሆነች ደግሞ ለዚህ ወደ እውነቷ መጠጋት አለብኝ የሚሉ በጣም የሚበዙ ምዕመናን የምታገኝበት እድል አለ። ልጆቿ በጣም የሚጠነክሩበት እድል አለ። አሁን ለምሳሌ ምን ደንታ የሌላቸው ቤተክርስቲያን አንድ ቀን እንኳ ጉባኤ ተምሮ የማያውቁ ወንጌል የሚባል ሰምቶ የማያውቁ ግን በስም ኦርቶዶክስ ሆነው የኖሩ አሁን ፈተናው ሲመጣ ግን በጣም ቤተክርስቲያን የቀረቡ ብዙ ምዕመናን አሉ። ስለዚህ አሁን ፈተና ያጸናታል ስንል ይሄ ነው። ወደ እሷ እንዲጠጉ ያደርጋል። በውስጡ ያሉ ምዕመናን ብቻ ሳይሆን ደግሞ በውጭ ያሉም እንዲያምኑ ያደርጋል። ደግሞ ከቤቷ ውጭ የነበሩ ራሱ ስለዚህ ሁሉ ፈተና የሚደርስ በእውነት ስለሆነች ነው በዓለም ላይ ብለው አምነው ብዙዎቹ ወደ እሷ ውስጥ እንደ ወደ መንጋነት ይቀላቀላሉ። ወደ እሷ ወደ አንድነቷ ማለት ነው። ለምሳሌ በቀደሙት ዓመታት ወይም ማለት በነ ዲዮቅልጥያኖስ ዘመንም በተለያዩ ዘመናት ስንመለከት ሰማዕታት ብዙዎቹ እነሱ እየሞቱ ሌላ ፍርቶ ነው የሞቱ የነበረው። ሲሞቱ ሌላው በእነሱ ያምን ነበር ተአምራት እያየ ምን እያየ እና ስለዚህ ያጸናታል ስንል በአንድ በኩል ፈተና የሌሉት እንዲጠነክሩ የሌሉት እንዲመጡ የማድረግ እድል አለው። ስለዚህ ፈተና በአንድ በኩል ያጸናል ነው። በሌላ በኩል ፈተና ይጎዳታል ስንል ምን ማለት ነው ካል አሁን ለምሳሌ የቤተክርስቲያን ህብረት ምንለው የምዕመናን መብዛት በስቶ በቅድስና ማደግ አድጎ ወደ መንግስት መግባት አይደለም። ስለዚህ ይሄንን መንገድ የሚዘጋ ፈተና ከመጣ ወደሷ የሚቀርበ ከጠፋ እድሉን ካጣ በሴኩላር አይምሮ አስተሳሰብ በጣም ሊበራሊዝም በሆነ አስተሳሰብ ነፃ ነኝ ብሎ ከጾም ከህይወት ከቀኖና ውጭ የሆነ ግን በስም ክርስቲያን እያለ ከመጣ ይህ ፈተና እየጎዳት ነው ማለት ነው። ምክንያቱም ሰው የላትም፣ ሰው ማዳን ነው አላማው አይደለ? ስለዚህ ሰው እንዳይድን የሚያደርግ ፈተና መጣ። ለዚህ ይሄ ደግሞ ይጎዳታል። በጣም ከባድ ያኛውን ቅድም አየን አይደለ? ፈተናዋ ስትጠነክር እንዴት ነው የሚለው አሁን ደግሞ በፈተና ስትወድቅ ደግሞ ይታያል። ያ ማለት ምንድን ነው? ቀዳሽ ሆኖ ግን ሴኩላር ሊሆን ይችላል፣ ዘማሪ ሆኖ ነገር ግን ካህዲ ሊሆን ይችላል። አንዴ ይጎዳታል አድማስ። ስለዚህ የልጆቿ መዳን ነው የርሳን እድገት የርሳን ጽናት ምን ነው አይደለ? ስለዚህ ምዕመናኖቿ እንዳይድኑ የሚያደርግ ፈተና መጣ። እንዳይድኑ የሚያደርግ ማለት ታምገሩ ቅዱስ የሆነውን ቃልን የሚናገር ግን የረከሰ ይሄ በጣም አደገኛ በጣም ከባድ ማለት። ስለዚህ ይሄ ይጎዳታል ነው በዚህ ዘመን ያለው ፈተና። በተለይ ለቤተኛው በጣም ያጠነክር ነበር።
አሁን ያለው ግን ለምሳሌ ኦርቶዶክስና ኦርቶዶክስ ተጣላ አይደል እንዴ? የትኛው ድረስ ማይተነት ይገመት ያለው? ይሄ ጎዳታል። አሁን ለምሳሌ ኢትዮጵያ ያለ ስብር ጦርነት አሁን ከሌላ ነገር ያለ ገብረ ማርያም ገብረ ጻድቃ ሌላ ነገር የለም አይደል? አሁን ይሄ ምን ያረጋት ነው ያለው ኢትዮጵያ? ወይም ደግሞ ቤተክርስቲያን ምን ያረጋት ነው ያለው? እየጎዳት ነው እየጎዳት ነው ያለው። ሃይማኖትን ካ ተብሎ መቼም ይሞት ያለ ለነን ይችላል አይደል? ስለዚህ አሁን በሃይማኖቱም ገለ ቤተክርስቲያኑም ምክንያት ታውቆ ግልጽ ሆኖ ሲሰዋ ይጠቅማታል ቤተክርስቲያን። ምክንያቱም ማዳን ስለሆነ በደማቸው ምክንያት እንዲወርሱ ያረጋል። ነገር ግን ዝም ብሎ እስበስ የሚጨፋጨፍ ምንድነው ብሎ ቆሞ ማያስብ ሰው አረጋ ዘመኑ ፈተና። ስለዚህ እንዲህ ካረገ ደግሞ እየጎዳ ነው ማለት ነው ቤተክርስቲያን። ብዙዎች አሁን ቤተሰብ ልጆች ወልዳሉ፣ ግን ወልደው የሚያሳድጉበት አስተዳደግ ግን ቤተሰብ የሚጠቅማል። ስለዚህ አሁን እየጎዳ ነው ማለት ነው። በቃ ቤተክርስቲያን ጠነከረች ምንለው ሰው ሲጸድቅ ነው። ሰው ከተኮለለ ምንም እየተጎዳች ነው ማለት ነው። አንድነቷ ቁጥር እየቀነሰ ነው። የቤተክርስቲያን በዚህ ዓለም የመኖር ደግሞ ትልቁ ዓላማ ደግሞ የጠፋውን ነገድ መሙላት ነው። 100 ነገድ ነበሩ፣ አንደኛው ነገድ ጠፋ። ስለዚህ ያን ነገድ እንድንሞላ ነው። እዚህ ለጽድቅ ኑረን ነገዱን ሞልተን መንግስት መውረስ ነው። ይሄን እንዳይሞላ እየሰራ ነው ፈተና። ስለዚህ ቢሳት እየጎዳ ነው። ሰው ከእግዚአብሔር እንዲርቅ የሚያደርግ ፈተና ከመጣ እየጎዳ ነው። በሞት እንዲቀር የሚያደርገው ግን ፈተናው በጣም ያጸናታል፣ ይጠቅማታል። ስለዚህ አሁን ምን እየሆነ መጣ ማለት ነው። አሁን እኔ ሳስበው ቀድሞ የነበረ በነዲው ግልጥያኖስ የተለያዩ ክፉ ነገስታት አድሮ የነበረው ሰይጣን በጊዜው ይጠቅማል ያለውን አሰርቶ ነበር፣ ግን ጎድቶታል እንጂ አልጠቀመውም ሰይጣን። አንዳንድ ፈተና ሰይጣንን ይጎዳዋል፣ አንዳንድ ፈተና እኛን ይጎዳናል። ለምሳሌ ሰዎችን ወደ ሲኦል ይዞ ለመግባት አይደለ ሰይጣን የሚሰራው። ያን ጊዜ የነበረው ግን ምን አረገ? ብዙ ሰዎች እንዲሰው ሲያረግ ወደ መንግስት ላይ ነው የሚልክ የነበረው። ስለዚህ ሳያቅ ራሱ ነው እየተጎዳ የነበረው ማለት ነው። አሁን ላይ ያለው ግን ይሄን አይደለም የሚፈልገው። ሁሉም ሰው እንዲኮነን ስለሆነ የሚፈልገው ማንኛውም አይምሮ ተበርዞ ወደሱ እንዲመጣ አድርገው ማለት ነው። ስለዚህ ይሄ ፈተና ቤተክርስቲያን እየጎዳት ነው እንላለን። ከአገልጋዮች እስከ ምዕመናኑ ድረስ ያለውን አካል ለሰማዕትነት እንዳይዘጋጅ፣ ሃይማኖቱን እንዳይጠብቅ፣ ሃይማኖቱ አያዝም ያዝዛል የሚባለው ነገር ላይ እንዳይገባ፣ ከቀኖና ውጭ የሆነ እንዲሆን አድርጎታል። ስለዚህ ደግሞ እየጎዳት ነው እንላለን ቤተክርስቲያን። ክብሯን የሚጠብቁ ምዕመና አገልጋዮች ያስፈልጓታል አሁንም ቢሆን። ስለዚህ አሁን ያሉ አገልጋዮች ምንም አይነት ፈተና እንደሌለ የሚቆጥሩ በጣም ፈተና ውስጥ እንዳለን ማወቅ፣ ምዕመናንም ልጆቻቸው ላይ የበለጠ መስራት ይጠበቅባቸዋል። ይሄ ካልሆነ አሁን ፈተናውን መወጣት ከበድ ይላል። ግን ከፊተኛው እንዲህ አይነት ነበር ወይ ለሚለው ሌላው ነበረ። በተለይ ይሄኛው የሴኩላሩ አስተሳሰብ ግን ያኔ በጣም ብዛ አይታይም ነበር፣ ሰፊ አልነበረም ማለት ይቻላል። የአሁኑ ግን በጣም ሰፊ ነው። ይሄኛው ለየት ይላል መልኩ ማለት ነው። መልኩ ተቀይሯል። ለዛም የሚወሳሰብበት እና ክርስቲያን እንደሆኑ መካድ ነው። የአሁኑ የፊተኛው መካድ ነው ዝም ብሎ፣ አሁን ግን ክርስቲያን ሆኖ መካድ ነው። ኦርቶዶክስ ነው ግን ከሃዲ ነው። እንዲህ ኦርቶዶክስ ነው ከሃዲ እንዴት ምን ማለት ነው? አንተ ምንድን ነው ሲባል ኦርቶዶክስ ነኝ ነው የሚለው፣ ውስጡ ግን ከሃዲ ነው። ፈተናው ወይም ከባዱ የአሁኑ ማለት ይህ እንዴት መወጣት ይቻላል የሚለው እየቆየን ተመካከርንበት። እንዴት እንደምንፈታው መነጋገር ይጠይቃል። በጣም ሰፊ ነው። በየቤተሰቡ ውስጥ ያለው ክደት እየዘከረም ማለት እኮ ነው። ይህ ማለት እየጾመም እየጸለየም በጣም በውስጡ ግን ክደት የሚታይበት የሆነ ማለት ነው። እና እንደዚህ አይነት ፈተና ነው ያለው። ይህንን ለመወጣት ግን በደንብ በእውነቱ የክርስትናን እውቀት የኦርቶዶክስን እውቀት ማወቅ ይጠይቃል በጣም ማለት ነው። ይህ ለመወጣት የዘመኑ ችግር በጣም መረረት ይጠይቃል። እሱን ተርቶ ሌሎች የሚኖሩበት ህይወት እኔስ በሚል መንገድ ራሱን ማሰላሰል ይጠይቃል ማለት ነው። መዋቅር ነው ቤተክርስቲያን ሌቶ ማየት አለበት። በመዋቅር ውስጥ የሚያበላሽ ሰው ካለ ቤተክርስቲያን መበላሸት ነው ብሎ ማሰብ የለበትም። አንድ ለይቶ ማወቅ ነው። ቅድም ያልኩት መዋቅር ለአስተዳደር ነው፣ ቤተክርስቲያን ደግሞ የክርስቶስ አካልነት ነው። ስለዚህ በክርስቶስ አካልነት መኖር ነው ማሰብ ያለበት እንጂ በመዋቅር ላይ የሚፈጠረው ችግር ሁሉ የቤተክርስቲያን ችግር ነው ብሎ ቤተክርስቲያን መጥፋት የለበትም። አንድ ይህን እንዳይሆን ለይቶ ማየት አለበት። ሌላው ደግሞ በመዋቅር ውስጥ ያለው የሚከፈተው ክፍተቱን ደግሞ በአስተያየትም በተለያየ ንግግር ቀርቦ ድርሻው መወጣት አለበት። በቃ ዝም ብሎ እየነቀፈ ዳር ሆኖ የት እናስቀድስ፣ የት እንሂድ፣ የት እንግባ፣ የት እንጥፋ ሳይሆን ቁጭ ብሎ በበሰለ መንገድ ቤተክርስቲያናችን ላይ የኛ ያለውን ነገር እየታየ ነው፣ ቤተክርስቲያናችን ላይ ክፍተት እያየ ነው፣ መዋቅሩ ላይ ይሄ እየተሰራ ነው፣ ለምን ይሄ የለም የሚል ቁጭ ብሎ መነጋገር አለበት። ይሄ በቃ በማህበራትም በመናንም ማለት ነው። እንደ ግልም ሆኖ ሰው
የሆነ ነገር ካነሳ የሆነ ብረት ፈጥሮ ቤተክርስቲያን ሊታደግ ይችላል። እነሰኛ በሆነ ወቀት ማለት ነው። ሌላው በግለሰብ ጥፋት ተስፋ መቁረጥ የለበትም። ለምሳሌ አንድ ካኑኖ ሰባኪ ሆኖ ምን ሆኖ ሲያጠፋይቶ በቃ ካንስ ካጠፉ ብሎ በእነሱ ተስፋ ቆርጦ ከህይወት መውጣት የለበትም። በቃ መጠንቀቅ አለበት። የግለሰብ ያው ራሱ ቢጠየቅበት ጊዜ አለ። ለዚህኛ ያገቡ በአንድ ግለሰብ ምክንያት አይደለም። አንድ ግለሰብ መጥፋቱ ያሳዝናል። አንድ ግለሰብ ከክርስቶስ መንገድ መውጣቱ ያስለቅሳል። ነገር ግን በሱ ምክንያት እኛም ልንጠፋ ግን አይገባም የሚለው። ስለዚህ ይሄን ማወቅ አለበት። ሌላው እንደግሉ ራሱን መጠበቅ አለበት። እንደግሉ ሲጠብቅ ነው ሁሉም ይጠበቃል። እንደግሉ በአንድ ቤተክርስቲያን የኛ ጥፋት ለቤተክርስቲያን ትልቅ ጥፋት ነው። ለየኛ ልማት ራሱ ለቤተክርስቲያን ትልቅ ልማት። አንዱ በግሉ ህይወት ካለው ትልቅ ልማት አለው። በቤተክርስቲያን ኦርቶዶክሳዊት ደግሞ ግለሰባዊነትና ማህበረሰባዊነትን አቅፋ ያዘች ናት። አንዱ በግሉ ተቀድሶ ነው ወደ ቅዱሳን የሚሄደው እንጂ በግሉ ሳይቀደስ ቅዱሳን መሄድ አይችልም። ስለዚህ ወደ ህብረታዊ ቅድስና ለመግባት በግሉ ነው መጠበቅ ያለበትና የግሉን ህይወት መጠበቅ አለበት። ከዛ ሲቀጥል እንደ ቤተሰብ ትዳርን መቀደስ አለበት። አሁን በትዳር ውስጥ ያለውን እንኳን አመራር ምንም ማድረግ የማይችሉ በጣም የተበላሸ ትዳር ያላቸው ቤተክርስቲያን ላይ መጥቶ ተበላሸ እያሉ መጮህ አለባቸው። ለዚያ ያለው ቤተክርስቲያን ማስተዳደር አለባቸው። የእነሱ ቤተክርስቲያን ስለሆነች፣ ትንሿ ቤተክርስቲያን ትዳራቸው ስለሆነች፣ ምክንያቱም አባት አለ፣ እናት አለ፣ ልጆች አሉ። ይሄ ህብረት የግል ጸሎታቸው ማለት የህብረት ጸሎት ሊኖራቸው ይገባል። የተቀደሰ ሊሆን ይገባል። እዛ ውስጥ ያለው ያን መርቶ ከቻለ በኋላ ነው ቤተክርስቲያን ላይ እንዲሆነ ማለት የሚችለው። እዛ ያለውን ማስተዳደር ያልቻሉ ብዙዎቹ ልጅን እንኳን ማስተዳደር የማይችሉ ግን ቤተክርስቲያን ላይ መጥቶ አስተያየት ቢሰጡ እንዲለምና ጠርጉ ቢናደዱ ምንም አይሆን። ምክንያቱም አሁን ቤተክርስቲያን ላይ ያሉ አገልጋዮች ሲያጠፉ አይቶ ቢናደድም መልሶ ቤቱ ያሉት ነገም ተምሮ አጥፊዎች ስለሆኑ ራሱ አጥፊዎች እያሳደገ እንዴት ሌላ አጥፊን ሊወቅስ ይችላል? አይ ለቤተክርስቲያን ለሀገር የሚጠቅመው አድርጎ ማሳደግ ያለበት መጀመሪያ ቤቱ ነው። ቤተሰብ ላይ ነው በጣም መሰራት ያለበት። እሱ ላይ ከተሰራ አገር ሁሉ ሰላም ይሆናል። እውነት ለመናገር ከቤተሰብ ይመጣል ይሁን። ስለዚህ እያንዳንዱ እስኪ አሁን በዚህ ዘመን አንድን ልጅ በጎረቤት መቅጣት ይቻላል? አንድን ልጅ አይቻልም። ይህን ምን መጠበቅ አለበት? የነበረን ኢትዮጵያዊ በጣም ትልቅ ትውፊት ነው። በጣም ትልቅ እኔ ሳጠፋ ሌላው ጎረቤት ሁሉ ይቀጣኛል፣ ይቆነጥጠኛል። ይህ ትልቅ ድርሻው ነው። በቃ እኔን ለመቅጣት አባቴ እናቴ ብቻ ነው። ሌላው ጎረቤት እኔ ሳጠፋ መቅጣት አለበት። ምክንያቱም ነገ ለእነሱ ነው ማድገው። ስለዚህ እነሱ እያዩ ዝም ካሉ ነገ ማጠፋው እነሱ ነው። እንደዛ ነው። አሁን በገጠሩ ክፍል እኮ ኢትዮጵያ ስንመለከት እኮ አንድ ልጅ ካጠፋ ሁሉ ሰው ነው የሚቀጣው። ማንኛውም ሰው አባት እናት አይባልም። ያኛውም እያለቀሰ ቢሄድም አጥፍቶ ነው ብሎ ዝም ነው የሚለው እንጂ ለምን ልጅ የሚልም የለም። ትክክል ነው ብሎ ነው የሚያምኑ። ይህን ስናየው እውነት ለመናገር አርቀን በጣም ከባድ ፍልስፍና ነው። ለምሳሌ አንድ ህፃን ተወልዶ እዚህ ሲያጠፋ ህፃኑን ማንኛውም ሰው አይቶ መቅጣት ነገ መሪ ይሆናል፣ ነገ አገልጋይ ይሆናል። አገልጋይ መሪ ሆነ ማለት ደግሞ የሁሉ ነው ማለት ነው ሰው። ስለዚህ ሰው የሁሉ ነው ማለት ነው። አሁን የግል ስለምናደርገው ነው ስለ ልጅ የምከራከረው። ስለ ልጅ የምከራከረው የግሌ ነው ብዬ ስለ አይደለም። ሰው የግል አይደለም፣ የህብረት ነው። በዚህ ዘመን ግን ግለኝነት ነው የተፈጠረው። ይሄ ነው እያጠፋን ያለ ግለኝነት። መብቷ ነው መብቱ ነው የሚባል መብቷ ነው። እንዲህ አይነት በምዕመናን መታየት የለበትም። ክርስቲያን መብት የሚባል ልክ ህይወት የለንም። እና ከህፃናት ጀምሮ የሁሉ አድርገን ማሳደግ የምንችልበት እድል ቢፈጠር በጣም መልካም ነው። አልበዚያ ግን እንደፈለገ የዛኛውን ቤት እንደፈለገ ነው፣ ይሄኛውም እንደፈለገ ነው። ነገ ተገናኝቶ ሰው ይሆናል። እንዴት ሀገር ይሆናል? ይሄ እኮ እዚህ ግለኛ ነው፣ እዛም ግለኛ ነው፣ እዛም ግለኛ ነው። ነገ የቤተክርስቲያን እንዴት ሰው ይሆናል? ይሄ ቤተክርስቲያንም ገብቶ የቤቱን ግለኝነት ነው የሚያመጣው። ህብረት ነው ያለው ቤተክርስቲያን ውስጥ ደግሞ። ኢትዮጵያም እንደዛ እንደ ቤተክርስቲያን የሰራች ናት። እዚህም እንዳንድ ነው የተሰራች። ለዛ ነው አልስማማት ያለው የዘመኑ ፖለቲካ፣ የዘመኑ አስተሳሰብ ሁሉ አልስማማት ያለው። ሀገሪቱ ራሱ ይሄ ነው የማይስማማ። ምግብ ስትበላ ይንጓጓል። ልክ ኢትዮጵያ ውስጥ ያለው የአመራር ሂደት ያኗኗር ስሌት ይህ ሁሉ አይስማማትም ለሀገሪቱ ማለት ነው። አንድነት ነው የለመደች። ስለዚህ አሁን በቋንቋ በጎጥ በክልል ስንከፋፈል ሀገሪቱ አልስማማታለ። እዛ የምንበላለው ማለት ነው። ቤተክርስቲያንም እንደዛ ነው። ቤተክርስቲያን ኢትዮጵያ በጣም ይመሳሰላል። አንድ ናቸው፣ ስጋና ነፍስ ሆኖ ነው የኖሩ። ስለዚህ አሁን እንደይ ስንላቸው በጣም ተቸገሩ ማለት ነው። ቤተክርስቲያን ከሀገር አገር ክርስቲያን ልንለይ ስንችል በጣም ተቸገሩ። ስለዚህ አሁን ምዕመናን ድርሻቸው አንደኛ ለቤተ ክርስቲያን ያሉት ለሀገር ይሆናል። እውነት ለመናገር ለቤተ ክርስቲያን ብሎ መልካም ስለሰራ አንድ ሰው ለሀገር ነው የሚያነው። ለምሳሌ ሰው ላይ መልካም ስለሰራ ሰው አይደል በሀገር የሚኖረው? ይሄ ነው። ስለዚህ ሁላችን ድርሻችን አንደኛ አገልጋዮችን አስተያየት በምንሰጠው መንገድ አስተያየት ሰጥቶ ቤተክርስቲያን መታደግ፣ እንደ ቤታችን ደግሞ እንደ ግላችን በቅድስና ህይወት ለመመላለስ መታገል፣ ከዚያ ለቤተክርስቲያን ደግሞ በማጭበርበር
የሚወሰድ ገንዘብ መኖርም ሳይሆን አውቆ አስራቱን ማውጣት መቻል አለበት። ከዛ ደግሞ በውዳሴ ከንቱ ተታለው መስጠት የለበት ብዬ ነው ማስበው። አሁን በቃ የማጭበርበር ያክል ነው የሚሰማኝ። እንደዛ አይደለም፣ ሂደታችን በውሸት አናድግም፣ በውሸት አናድግም። አንድ ሚሊዮን ብር ያለው ሰው ማለት ለመናገር ቤተክርስቲያን ላይ 110,000 ስለሰጠ ውዳሴ ከንቱ ማንጋጋት የለብንም። እንዲያውም 90,000 ሰርቋል ይዘው በትክክሉ ካወራን ማለት ነው። ምክንያቱም 11 ቤተክርስቲያን ስለዋል ለዚህ በትክክሉ ተነግሮት እውነቱ ይዞ በእውነት ለቤተክርስቲያን እንዲሰጥ ማድረግ እንጂ በየቤተክርስቲያኑ ዝም ብሎ እያወዳደስ ነው በላውጣ አጨብጭቡለት ምንትስ እየተባለ ይህን መቀበል የለባቸው ምዕመናን። በቃ ብዙም ይሰቀቁ ምዕመናን አሉ፣ እርግጥ ነው፣ እውነት ነው። በቃ ይህን ወደ በቃ ምን አድርገን ነው እንደዚህ የሚባልብን እንዲሰጡ ተብለ እንዲህ የምንመሰገነው የሚሉ አሉ፣ እርግጥ ነው። አገልጋዮች ደግሞ እንዳይከፋቸው ብሎ ስላስለመዱ በዚህ ምክንያት እና ይህን ነው መነጋገር ያስፈልጋል። በጣም ቁጭ ብለን ለቤተክርስቲያን ገንዘብ መስጠት እኔ ያለ ውዳሴ ከንቱ የሚያጋልጠን ከሆነ ምንድን ነው ማድረግ የለም። በቃ ስለዚህ ለውዳሴ ከንቱ የማያጋልጠን ምንድን ነው? አስራት ነው። ስለዚህ አስራት ማወጡ እግላ አስራቱን ሰጠ። በቃ ይሄ ስራ ትምህርት ነው። በቃ አሁን አንድ አገልጋይ ቤተክርስቲያን ቢሰርቅ ምዕመን ሁሉ ይጮኋል። ቄስ ግን ሌባ ናቸው ብሎ ይጮኋል። እኔ ያዝናለሁ። ለምን ሁሉ ሰው ደግሞ አስራቱን ሰርቋል? አሁን ቤተክርስቲያን ውስጥ አሁን ያልሰረቀ ማን አለ ነው? ምን አለ እውነት ለመናገር አስራት ማስገረ ስርቆት ነው። በመጽሐፍ ቅዱስ ነው ተደረደረው ደግሞ እንደሚካኤል ስለ መራፋን ጀምሩ ስናነበው ሰውን ይሰርቃል እንጂ ሰው እግዚአብሔርን ይሰርቃል ይላል። ምን ሰርቀናል ሰርቀናል ብላችሁኛል አለ። ምን ሰርቀናል ትሉኛላችሁ? አስራቱን አስቀርታችኋል፣ ይሄ ስርቆት ነው ብሎ ገልጿልና ስለዚህ ምዕመናን ድርሻቸውን መወጣት አለባቸው የሚለው በዚህ ነው መወጣት ያለባቸው። ከራሳቸው ጀምሮ ከቤተሰብ ጀምሮ አስራት ከመክፈል ጀምሮ ምን እያልኩ ኢንዱስትሪ ያደረኩት አስተዋጽኦ ምንድን ነው? በጸሎቷ ሰዓት እሳተፋለሁ ወይ? በቅዳሴዋ ሰዓት፣ በቁርባኗ፣ በምስጢራቷ እሳተፋለሁ ወይ ብሎ ይሄን ማየት አለበት። ሰው ከዚህ ከራቀ በነገራችን ላይ አማኝ ነኝ ቢልም ግብሩ ከመናፍቃን አልተለየም። ለዛ ነው አሁን መናፍቃንን ለምሳሌ ፕሮቴስታንት እምነት ተከታዮች አሉ አይደለ? ሁሉ ጊዜ እነሱ ጾም የለም ሲሉን ዘመን አይደለ? እኛ ደግሞ ጾም አለ ነው ክርክሩ አይደለ? በክርክር ብቻ መሆን የለበትም ነው። ጾም የለምን ማሸነፍ ያለብን በመጾም ብቻ ነው አለ በማለት አለ። ለምሳሌ ቁርባን የለም አሉ አይደል? ለቤት መናፍቃ ነው በመቆረብ እንጂ ማሸነፍ ያለብን አለ በማለት አይደል? በቀጣ በጣም አንድ ነው ሆነን ያለው ነው። ዝም ብለ ያየ የቃላት ጋጋታ ነው እንጂ ልዩነታችን የቃላት የለም አለ። ንስሐ ያስፈልጋል አያስፈልግም በሚል ነው እንጂ ክርክራችን ንስሐ ያስፈልጋል ካለ ገብቶ ነው ማሳየት ያለበት ክርስቲያን ነው። በቃ እንደዚህ ነው የምንመጣው ከዚህ በኋላ ምዕመናን የሚጠበቅባቸው ይሄ ነው በቃ። ስለዚህ የቤተክርስቲያን ሌሊት ቅዳሴ መግባት ያስፈልጋል ክርስቲያኑ አለ አይደል? ይሄኛው ደግሞ ምን ያደርጋል አለ አይደል? ስለዚህ ምን ያደርጋል ያለውን ማሸነፍ ያለበት በማስቀደስ በመቁረብ። ከዚህ ውጭ ግን የቃላት ልዩነት መጽሐፉ ላይ ስላለ ችግር የለም። መጽሐፍ አይቆርብም። እሱ ለእኛ ህይወት ነው፣ ህይወት እየሆነው ስለሚሄድ ማለት ነው። እና በተለይ በዚህ ዘመን የእውቀት ጥረት እንጂ የህይወት ጥረት አይታይም።